ሰላም ጤና ይስጥልን። በዛሬው ቪዲዮ ይዤላችሁ የመጣሁት ሳምሰንግ አልትራ ጋላክሲ S22 እና ሳምሰንግ አልትራ ጋላክሲ S23 ያላቸውን ልዩነት ለማየት እንሞክራለን። ከዲዛይን ሲነሳ ሁለቱም ሳምሰንግ ጋላክሲዎች በጣም በሚገርም ሁኔታ ዲዛይናቸው አምሮ የተሰሩ ሲሆን ሳምሰንግ ጋላክሲ አልትራ 22 በአሉሚኒየም ፍሬም የተሰራ ነው። በሳምሰንግ ጋላክሲ S23 ላይ የተጨመረው ጠንካራ እንዲሆን ሴራሚክ ተጨምሮበታል ማለት ነው። ስለዚህም ሁለቱም በጣም በሚገርም ኢመርሲቭ ዲስፕሌይ እንዲኖራቸው ተደርጎ የተሰሩ ስልኮች ናቸው። ዲስፕሌያቸውን ስናይ ደግሞ ሁለቱም ስልኮች ኦምሌድ ፓኔል ዲስፕሌይ በሚባል ቴክኖሎጂ የተሰሩ ሲሆን ሁለቱም ብላክ ከለር እና ቫይብራንት ከለሮችን ዲፕ ብላክ ከለሮችን ሰፖርት እንዲያደርጉ በጣም በጥንቃቄ የተሰሩ ናቸው። ስለዚህ እነዚህ ኳድ HD ዲስፕሌይ ኳሊቲ ያላቸው ሳምሰንግ S Ultra 23 እና በዚህ 6.8 ኢንች ዳይናሚክ AMOLED ስክሪን ያላቸው HDR ሰፖርት የሚያደርጉና ሃይ ሪፍሬሽ ሬት ያላቸው ሁለቱም ስልኮች ናቸው። ሁለቱም AMOLED ዲስፕሌይ ወይንም AMOLED አልትራ ዲስፕሌይ ኳሊቲ ያላቸው ስልኮች ናቸው። ስለዚህ የሚገርም ዲስፕሌይ ያላቸው ስልኮች ናቸው። ፐርፎርማንሳቸውን ስናይ ደግሞ ሁለቱም ካቲንግ ኤጅ ፕሮሰሰር በሚባል ቴክኖሎጂ የተሰሩ ሲሆን አልትራ ጋላክሲ S22 ኤግዚኖስ ቺፕ በሚባል ቴክኖሎጂ የተሰራ ሲሆን S23 አልትራ ደግሞ ስናፕ ድራገን በሚባል ቴክኖሎጂ የተሰሩ ናቸው። ሁለቱም በጣም ፋስት ፐርፎርማንስ ያላቸው ሲሆን ስሙዝ መልቲታስኪንግ ማድረግ የሚችሉና ለጌሚንግ የሚሆንና ፕሮዳክቲቪቲያቸው በጣም አሪፍ የሆኑ ስልኮች ናቸው ማለት ነው። ከካሜራ አንጻር ሲታዩ ደግሞ S Ultra 22 ቨርሳታይል ትሪፕል ካሜራ ሴትአፕ ሲሆን 108 ሜጋፒክሰል ሜን ሴንሰር ካሜራ እና 12 ሜጋፒክሰል አልትራ ዋይድ ካሜራ ፕላስ ደግሞ 5 ሜጋፒክሰል ቴሌፎቶ የሚባል ሌንስ ያለው ካሜራ ያላቸው ናቸው S Ultra 22። ሌላኛው ደግሞ አልትራ 23 የሚባለው ደግሞ 200 ሜጋፒክሰል ሜን ሴንሰር ካሜራ ሲኖረው 48 ሜጋፒክሰል ፐሪስኮፕ የሚባል ቴሌፎቶ ሌንስ ያለው ሲሆን 12 ሜጋፒክሰል አልትራ ዋይድ ካሜራ ያለው ነው። ስለዚህ እነዚህ በጣም በካሜራቸው አንጻር በሚገርም ሁኔታ ካሜራቸው በጣም ተሻሽለው የመጡ ስልኮች ሲሆኑ ካሜራቸው በጣም የሚያስደንቅ ካሜራ ያላቸው ስልኮች ናቸው። በባትሪ አንጻር ሲታዩ ደግሞ ሁለቱም አንድ ቀን ሙሉ ማስጠቀም የሚያስችል አቅም ያላቸው የባትሪ ቻርጂንግ ሲኖራቸው ዋየርለስ ቻርጂንግ አለው፣ ፋስት ቻርጂንግ ፊውቸር አለው። ሌላ ደግሞ ሪቨርስ ዋየርለስ ቻርጂንግ ሰርቪስ ፕሮቫይድ ማድረግ ይችላል። ስለዚህ እነዚህን ፊውቸሮች አካተው አንድ ቀን ሙሉ ማስጠቀም የሚችል ባትሪ ስቶሬጅ ያለው ስልክ ነው። ስቶሬጃቸውን ስናይ ደግሞ S Ultra 22 ከ128 GB ጀምሮ እስከ 1 ቴራባይት አማራጮች ያላቸው ሲሆን S Ultra 23 ደግሞ ከ256 እስከ 1 ቴራባይት ስቶሬጅ አቅም ያላቸው ናቸው። ራም ደግሞ ስናይ ራም ሁለቱም 8 GB እና 12 GB ያላቸው ሲሆኑ ሁለቱም ተመሳሳይ ራም ካፓሲቲ ያላቸው ናቸው። ስለ ሳምሰንግ ፕሮዳክት ሪቪው ከተመቻችሁ ሌላ እንዲሰራላችሁ የምትፈልጉትን ፕሮዳክት ሪቪው በኮሜንት አስቀምጡልኝ። ላይክ እና ሰብስክራይብ እንዳይረሳ። Thank you for watching this video and support by subscribing our channel. Thank you very much for supporting us.